Besar mandas. ለነጻነቱ ሟች ለሀገሩ ተጠሪ ለሚሊዮኖች ጋሻ ወገኑን አክባሪ አንበሳማ እንደዚህ እውነት ተሸክሞ አንገት አስቀባሪ እስቲ መስሱን ሰጠው ለዚህ ላሳፋሪ የበላይ ልጅ ነኝ የዛ ሳከና የሰመጥሩ ቆራጡ ጀግና የሰለፈና ፈረስ ከግረኛ እኔ ለኛ ማስተካከል መለሰ ነው ዲክቴተር ፍሪስ ኪንደርላጋ ሄድ ኖት ፖለቲካል ፕሪዝነር ዩ አር ኤ ዲክቴተር ዩ አር ኮሚቲንግ ክራይምስ አገንስት ሂውማኒቲ ዶንት ቶክ አባውት ፉድ ዊዛውት ፍሪደም ዊ ኒድ ፍሪደም ሞር ዳን ፉድ ዊ ኒድ ፍሪደም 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 በቡድን ስምንት ሀገራት የመሪዎች ስብሰባ ላይ ለመገኘት ወደ አሜሪካ መዲና ዋሽንግተን ያሉ ጠቅላይ ሚኒስትር ዜናዊ አቶ መደስ ምን ነው አንገት ደፉ ምን ሳሳሰቦት ምን አዩት በክፉ አበበገላው ነው የቆመው ካፋፉ አንበሳማ እንደዚህ ለነጻነት ሟች ለሀገሩ ተጠሪ ለድምጽ አልባው ወገን ድምጹን አስከባሪ ምን ነው ምን ነካው ጋሽ ብላሶት የት ገባ እውነት ስትናገር ምን ነው ሆዶት ባባ ሰላፈና ፈረስ ከግረኛ እኔ ነኛ ማ ይሞክረኛ አባላተ አባላተ You are a dictator. You are committing crimes against humanity. Don't talk about food without freedom. We need freedom. More than food. We need freedom. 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 Yes, I'm a ሰላፈና ፈረስ ከግረኛ እኔ ነኛ ማ ይሞክረኛ እንዳይመስሎት ሁሉ የእንግዴ ዘር ሁላ ኢትዮጵያ ልጅ አላት አንጀት የሚበላ አልሰሙ እንደሆነ አለ አቴዎድሮስ ልጅ አለ የመይሳው የሚያዋርድ ከሰዎች አንበሳማ እንደዚህ የምን ጦር የምን መድፍ እውነትና ብር እንዲህ የሚቀስብ አንበሳማ እንደዚህ ለነጻነት ሟች ለሀገሩ ተጠሪ ለሚሊዮኖች ጋሻ ወገኑን አክባሪ አንበሳማ እንደዚህ እውነት ተሸክሞ አንገት አስቀባሪ እስቲ መስሱን ስጠው ለዚህ ላሳፋሪ የምን ጦር የምን መድፍ እውነትና ብህር እንዲህ የሚቀስብ እንዳይመስሎት ሁሉ የእንግዴ ዘር ሁላ ኢትዮጵያ ልጅ አላት አንጀት የሚበላ አልሰሙ እንደሆነ አለ የቴዎድሮስ ልጅ አለ የሚያምበይሰው የሚያዋርድ ከሰው ደጅ ማስታወሻነቱ ለጀግናው ጋዜጠኛ ለአበበ ገላው ይሁንልኝ ቤቴ 13 ከስደት ዓለም We need freedom!
እንደነገ